በደልስ ስላልነበረ ነው? ፍትህና እኩልነት በሁሉም ቦታ ሰፍኖ ስለነበረስ ነው? እነዚህ ሁሉ አብረን የመኖራችን ምክንያቶች እንዳልሆኑ ሁላችንም እናውቃለን ብዬ ገምታለሁ። አያሌ ውጫዊና ውስጣዊ ኃይሎች አብረን የመኖራችንን ገመዶች ለመበጣጠስ ሲሞክሩ ለምን ጨርሶ አልተበጠሰም? ጠላቶቻችን በየዘመናቱ የጥላቻ ሐሳቦች በህዝቦች መካከል ለመንዛት ሲሞክሩ ህዝባችን እንዴት አድርጎ ተሻገራቸው? የመጀመሪያው ምክንያት ህዝባችን ሆደ ሰፊ ስለሆነ ነው። ሆደ ሰፊነት ማለት ነገሮችን በሰፊው ጎዳናና በመላእት ለማየት መቻል ነው። በትንሽ በትልቁ ወደ ግጭት አይገባም። ሰፊ ባህር የኩሬ ያህል በቶሎ አይናወጥም። ሰፊ ባህር የኩሬ ያህል በጥቂት መርዝ አይበከልም። ሰፊ ባህር የኩሬ ያህል በቀላሉ አይደፈርስም። የህዝባችንን ጠባይ የሰፊ ባህር ጠባይ ነው። በትናንሽ ነገሮች አንድነቱንና ህብረቱን አሳልፎ አይሰጥም። ገዢዎችና የውጭ ጠላቶች በታትነው ሊመቱት፣ ነጣጥለው ሊያዳክሙት ደጋግመው ሞክረው ነበር። በታሪክ አጋጣሚ የገጠሙትን ቁርሾዎች እየነካኩ ለመበተን ከጅለውም ነበር፣ ግን አልሆነላቸውም። ሁለተኛው ምክንያት ይቅርታ ነው። በሁሉም የሀገራችን ብሔረሰቦች ባህል ውስጥ የምናገኘው ውብ ባህል ቢኖር የእርቅ ባህላችን ነው። የእርቅ ባህላችን ሶስት ነገሮችን ይይዛል: እርቅ፣ ይቅርታና አብሮ መኖር። በብሔረሰቦች ባህል ውስጥ የእርቅ ባህል ያለ ምክንያት አልኖረም። የጠብ ምክንያትና ጠብ ነበር ማለት ነው። እንኳን ሰውና ጉልቻና ጉልቻ ይጋጫል ተብሎ ይታመናል። ድህነት በተንሰራፋበትና ሀብት በሚያጥርበት ማህበረሰብ ከእጥረት የሚመጣ ግጭት አይቀሬ ስለሆነ ለችግሩ መፍትሄ አዘጋጅቷል። ጠብ በእርቅ ይፈታል እንጂ የመለያየት ምክንያት አልነበረም። የቱንም አይነት ጸብ ቢፈጠር በባህላዊ የሽምግልና ስርዓታችን መሰረት ሽማግሌዎች እርቅ ያወርዳሉ። እርቁ ደግሞ በይቅርታ ይታሰራል። ይቅርታው እንዲዘልቅ አብሮ የመኖር መንገድ ይዘረጋል። ጠበኞች አብረው ይበላሉ፣ ይጋባሉ፣ ይዛመዳሉ፣ ትውልድም ይቀጥላል። እንደዚህ እያለ ነው ተጋምደን እስከ ዛሬ ኖር ነው። የጠቡ ፍጻሜ ዝምድና የሆነ ኖረናል። በታሪካችን ጠብ ብቻ ሳይሆን ዝምድናም ነበር። ሶስተኛው አብሮ ያኖረን ምክንያት የጋራ ራዕያችን ነው። ለማደግ፣ ለመበልጸግ፣ ታላቅ ለመሆን አንድነታችን፣ አብረ መኖራችን፣ መደጋገፋችን ይበጀናል ብለን በማሰብ ለትልቁ ሲባል ትንንሾቹን በመታከስ ለዘላቂው ሲባል የዕለት የዕለቱን በማለፍ ለነጋችን ሲባል የዛሬን በመቻል የጋራ ህልውናችንን አስቀድመን ኖረናል። በአድዋ ዘመቻ ላይ ያየነው ዓለም የመሰከረለት ታላቅ አንድነት የተፈጠረው በዚህ ሐሳብ ነበር። እነዚህ ሶስት አብሮ የመኖር መሰረቶቻችን የተዛመደና የተሸመነ ማህበረሰብ ፈጥረውልናል። ምናልባትም ያለ እነዚህ እሴቶቻችን ብንኖር ሌላ መልክ በያዝን ነበር። ዛሬ የምንኮራበት እኛነታችን ቀርቶ ሌላ ማንነት፣ ሌላ ቋንቋ፣ ሌላ ባህልና ሌላ ታሪክ
በኖረን ነበር። ዛሬ ግን አለን። ከዓለም በተለየ የምንታይበት ደማቅ ቀለም አለን። የሃይማኖት አስተማሪዎቻችን በእምነት እሴቶች ህዝቡን ሲያስተሳስሩ ኖረዋል። ሌላው ቀርቶ ደጋግሞ የሚመታን ክፉ ረሃብ አንዳችንን ከሌላችንን ሲያስተሳስር ነበር። በችግርና በሌሎች የኑሮ መስተጋብሮች ምክንያት ከቦታ ቦታ ስንዘዋወር አንዳችን ከሌላችን እየተወራረስን የከፋውን ጊዜ በፍቅር አልፈናል። በዚህም ከሌላው ያልወሰድነው ለሌላም ያልሰጠነው የብቻችን የሆነ ነገር ማግኘት በእጅጉ ያስቸግራል። ባህሎቻችን፣ ቋንቋዎቻችን፣ እሴቶቻችን ተወራርሰዋል። ተረቶቻችን፣ ወግና ትውፊቶቻችን ጭምር ተቀላቅለዋል። እንኳንስ ስንኖር ስንሞትም አጽማችን መቃብር ተጋርቷል። ከዚያ ያለፈው በምናብ የፈጠርነው መጋረጃ እንጂ ሌላ አይደለም። ከስስ መጋረጃው በታች የአንድነታችን ገመድ ተዘርግቷል መስሎን እንጂ